እንሞክራለን ማለት ነው። የልማት ሰራዊት ግንባታችንን በተመለከተ ለምንድን ነው የልማት ሰራዊት ግንባታ ያስፈለገው ወይም የልማት ሰራዊት ግንባታ የምንለው ለምንድን ነው ስራዎቻችንን በዛ መፈጸም ያስፈለገው የሚለውን ነገር የዳሰሰ ይሆናል ማለት ነው። ይሄ እንግዲህ ከህፃናችን እንደሌሎቹ ተቋማትም የእኛም የለውጥ ስራዎቻችንን በተደራጀ የልማት ሰራዊት አማካኝነት ለማድረግ ደግሞ በልማት ሰራዊት በአመለካከት በክህሎት በአሰራር 2008 የነበሩን ውስንነቶች ምንድን ነበር ብለን በ2009 እቅዳችን ላይ አካተን ወደ ተግባር የገባንበት እንደሆነና ይህንን ደግሞ የሁለተኛው ያ በሰራዊት መልክ ተግባራትን መፈጸም ይሆናል ማለት ነው። ይሄ ተረጋግጦልናል። እንደገና ሴቶች በራሳችን ለብቻችን ተወያይተን ራሳችን በራሳችን ወስነን የኛ የምንለው ሀብት እንድናፈራ ነጻነት ተሰጥቶናል።